ጤና ይስጥልኝ የቲክ ፋክትስ ኢትዮጵያ ተከታታዮች ዛሬ በቀረበልኝ ጥያቄ መሰረት ኢንተርኔት ዳውንሎድ ማናጀርን አጫጫና አክቲቬሽን እንዴት እንደሆነ አሳያችኋለሁ። በመጀመሪያ ኢንተርኔት ዳውንሎድ ማናጀርን ከጎግል ላይ እንጭናለን። ይሄንን የመጀመሪያው ሊንክ ከከፈትን በኋላ ዳውንሎድ የሚለውን ታብን ክሊክ እናደርጋለን። ከዛ ዳውንሎድ ኢንተርኔት ዳውንሎድ ማናጀር የሚለውን እንመርጣለን። ይሁን እንደምትመለከቱት ዳውንሎድ አድርጎታል። ዳውንሎድ አድርጎ ሲጨርስ ኦፕን ፋይል እንለዋለን። ከዛ ይመጡልን አማራጮች አሉ። ሁሉንም የስ አክሴፕት ያደርግን ኔክስት ኔክስት ያለን እንሄዳለን። ኔክስት አክሴፕት ብለን ኔክስት እናደርጋለን። ኔክስት ይህንን ስቴፕ የማሳያችሁ ኢንተርኔት ዳውንሎድ ማናጀር ዳውንሎድ ማድረግ ለማይችሉት የሚጨምር ነው። በመቀጠል ዳውንሎድ ያደረግነው ይሄው እንደምትመለከቱት ኢንተርኔት ዳውንሎድ ማናጀር has not been registered for 30 days. Trial period is over and ID is exited. ስለዚህ ያስጠቀመን አይችልም። እንከፍተው ሪሞክራሱ እንደዚህ ነው ሜሴጅ አምጥቶ ይዘጋዋል ማለት ነው። እንደዚሁም አንዳንድ አክቲቬተሮች አሉ። እኔ ከማሳያችሁ በፊት የነበሩት አክቲቬተሮች እነሱ እንዳለ ፊክስ ሪያል ነምበር ነው የሚያስገቡት። በዛ ምክንያት ፊክስ ሪያል ነምበር እያለ ኢንተርኔት ዳውንሎድ ማናጀራችሁን ብሎክ ያደርገው ነበር። አሁን አክቲቬት ወደ ማድረጉ እንሄዳለን። ይሄንን አይዲም እዚህ ኤክስትራክት እናደርጋለን። ኤክስትራክት ብናደርገውም ግን አንቲቫይረሳችን ይሄንን ስለማይቀበለው በመጀመሪያ ደረጃ አንቲቫይረሳችን ዲሴብል ማድረግ እንዳለሳ ያው ልክ እንደምትመለከቱት ቫይረስ ነው ብሎ ብሎክ ያደርገዋል። ስለዚህ እንደምትጠቀሙት እኔ የምጠቀመው ዊንዶውስ ዲፌንደር ነው። ዊንዶውስ ዲፌንደርን ሄደን ዲሴብል እናደርገዋለን። ብዙውን ጊዜያችሁን ኢንተርኔት ላይ የምታጠፉ ከሆነ እንደ አንቲቫይረስ ዊንዶውስ ዲፌንደር ባትጠቀሙ እመክራለሁ። ምክንያቱም አሪፍ አሪፍ የሆኑ አንቲቫይረሶች ስላሉ ከዊንዶውስ ዲፌንደር የተሻሉ ስላሉ እነሱን ብትጠቀሙ እመክራለሁ። ዲሴብል አድርገን ጨርሰናል። ስለዚህ ድጋሚ ኤክስትራክት እናደርገዋለን። ምክንያቱም ያኛውን ቫይረስ ሰብሌት ሎክ ስላደረገብን ድጋሚ ኤክስትራክት ማድረግ አለብን። እንደዚሁም ስማዳውን ካላችሁ ስማዳውን ብሎክ ስታደርጉት ይመረጣል። ኤክስትራክት ካደረግን በኋላ ያገኘነውን ይህንን አፕሊኬሽን ኮፒ እናደርገዋለን። ወስደን ሎካል ዲስክ ሲ ፕሮግራም ፋይልስ x86 ኢንተርኔት ዳውንሎድ ማናጀር እንገባለን። ኢንስታል እናደርጋለን። ኢንስታል ካደረግን በኋላ ፋን እናደርጋለን። ፋን ሰርቪስ ፋን ካደረግን በኋላ ፓችንግ ደን ብሎ ይጨርሳል ማለት ነው።